ரெங்கு ஸ்னேகினாங்க அள்ளி தீஜிரா இருக்கிற ரெங்கு ஸ்னேகினா கிளி தோஜிரா இருக்கிற ரெங்கு ஸ்னேகினா கர்ச்சல்லே திரா கர்ச்சல்லே அம்போதிரா அனுமானங்கேரரா தனுயாத ஏலலா தனுயாத ஏலலா யஜோல்லே வன்னே ரகா யஜோல்லே வன்னே ரகா குரப்பா கண்ணே ரகா உரோமோ மாலும் கொடரே மாலும் கொச்சூடிடரே யாத்லே ஹம்மதன்றேங்கு ஹம்மதன்றேங்கு கனச்சால மால் கோனுப் தின்னாஸ்க பர்ரே குட்டா அக்கா வச்சிம்பு புள்ளு யாலே ஹம்மதன்றேங்கு கனச்சால மால் கோனுப் தின்னாஸ்க பர்ரே குட்டா அக்கா வச்சிம்பு புள்ளு ஒப்சுன் வானு மதிரு በነገራችን ላይ እስክንድር እስቲ ማብራሪያህን ቀጥልና ዜማውን ተመልሰን እንምጣበት እሺ ወበረ ማብራሪያ ልግባ የክሱን መገረል አስመልክተው መልእክት ያስተላለፉ የተለያዩ ባለስልጣናት ይህን ማስተዋወቅ ጠቅሰዋል ለምሳሌ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የቅርብ አካላችን የትግል እና የለውጥ ምልክት በማለት ነው አጣልን የገለጹት አብረው አደግ የትግል አጋርና የችግር ጊዜ ጀግናችንን ገልጸውታል አቶ ሽመልስ አጫልን። እስክንድር እስቲ የመንግስት ባለስልጣናት ግድያውን በተመለከተ የሰጡትን አስተያየት ከመግለጽህ በፊት በሰው ዘንድ ያለው ስሜት ምን ይመስላል? ከተማ ውስጥ እንቅስቃሴው ምን ይመስላል? አዲስ አበባ ውስጥ ያለው እንግዲህ ዛሬ ጭር በተለይም በከተማው ወጣ ወጣ ባሉ አካባቢዎች ወይም ከመሃል ከተማ አቅራቢያ ባሉ አካባቢዎች ከምን ጋር ማክሰኞ ነው። ነገር ግን ማክሰኞ አይመስልም ነበር። የመኪና እንቅስቃሴዎች እንደዚህም የሰዎች እንቅስቃሴ አይታይም ነበረ። አንዳንድ የከተማ አካባቢዎችም የተኩስ ድምፅ ይሰማ ነበረ። ፖሊሶች ወደ ተባይ ተኩሱ እንደነበረ ነው እንግዲህ በአካባቢ የነበሩ የአይን ማኞች የገለጹልኝ። ተቃውሞቸውን ይገልጹ የነበሩ ወጣቶች ጎማ የሚያካትሉ መንገድ ይረጉ እንደነበሩ የአይን ማኞች ይገል የተኩስ ድምፅ ይሰማ ነበር። በአንዳንድ እንግዲህ በዚህ አካባቢ እንዲህ አይነት ነገር ተፈጥሮ ነበር ብሎ ትክክለኛ መረጃ መስጠት ባይቻልም፣ ነገር ግን አንዳንድ አካባቢዎች የነበረውን ሁኔታ በተመለከተ እንዲህ አይነት መረጃዎች ናቸው የወጡት። ጥያቄዎች፣ ድንጋጤዎች እና የሚከተል ይሆን የሚሉ ሁኔታዎች ናቸው በሰው ውስጥ ያሉት። አሁን ባለው የተጠባቂ ሁኔታ ደግሞ ከመርሶች ይልቅ እውነት ለመናገር ጥያቄዎች ናቸው የሚበዙ። ትክክል ምንድን ነው የሆነው? ቀጣዩ ነገር ምንድን ነው የሚለውን የመንግስት ባለስልጣናትን ሁኔታውን ለማረጋጋት የምርመራውን ውጤት እንዲጠብቅ ሰው መግለጫዎች እየሰጡ እያካፈሉ ይገኛሉ። የፖሊስን የተጠናከረ ሪፖርት እየጠበቅን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ለምሳሌ በሀዘን መግለጫ መልእክታቸው ላይ ሌሎችም እንደዚህ መሰል መልእክቶች የተረጋገጠ የተጣራ የፖሊስ ሪፖርት ሲመጣ ጠቅላይ ሚኒስትር አብይ አህመድ በተጨማሪ ሌሎች የመንግስት ባለስልጣናት ለምሳሌ እንደ የኦሮሚያ ክልል ፕሬዝዳንት፣ የፌዴራል ጠቅላይ አቃቤ ሕግ እንዲሁ በማህበራዊ ሚዲያ ላይ ያሰፈሩት መልእክትም አለና እስቲ በአገር ውስጥ የመገናኛ ብዙሃንም የገለጿቸው ነገሮች ካሉ አንኳር መልእክቶቻቸው ምንድን ነው የሚመስለው? ምንድን ነው ይዘቱ? እንዳልሽውም በአገር ውስጥ የመገናኛ ብዙሃን ብለን እንነጋገር፣ ምክንያቱም በዛሬው ዕለት የኢንተርኔት አገልግሎት የማይሰራ በመሆኑ በርካታ ግንኙነቶች ማድረግ አስቸጋሪ ነው፣ ከኛም የስራ ጠባይ አንጻር ማለት ነው። ነገር ግን አንቺ እንዳልሽው የሀጫሉ ሁንዴሳ ግድያ አስመልክቶ የተለያዩ የመንግስት ባለስልጣናት ሀሳቦችን ሰንዝረዋል። የሀጫሉ ግድያ ተራ ግድያና ወንጀል አይደለም የሚለው ይገኝበታል። እንግዲህ ከፌዴራል እና ከክልል ባለስልጣናት እየተደመጠ ነው። ይሄ ለምሳሌ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ታስቦበትና ታቅሎበት የተፈጸመ ድርጊት ነው በማለት ነው የገለጹት። ይህ ምንም ጥርጥር የለውም በማለት አክለዋል አቶ ሽመልስ። የምርመራው ሂደት እንደቀጠለ መሆኑን ከፍተኛ የፌዴራልና የክልል ባለስልጣናት ተናግረዋል። ነገር ግን የተወሰኑ ተጠርጣሪዎች መያዛቸውንም አመልክተዋል። ጠቅላይ አቃቤ ሕግ አዳነች አቤቤም አይደለሻቸው ሀጫሉ ንገድሎ ማንም ይሁን ማን ሕግ ማንበብ አይችል ብለዋል በሀዘን መግለጫ መልእክታቸው ማለት ነው። ወደ ተቆፈረልን ጉድጓድ መግባት በተቀደደው ቦይ መጥፈት የለብንም በሚል መልእክት ያስተላለፉት ደግሞ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ናቸው። ህዝብን ከህዝብ የሚያጋጭ እኩይ አላማ ያለው ተግባር ነው ብለዋል። ግድያውን
አጠቃላይ ግን የድርጅቱ ተፋሚዎች የተመለከተ ሲሆን የተፈቱ ጠቅለል ያሉ አካሄዶች አሉ። ለምሳሌ ህዝብን ከህዝብ ለማጋጨት፣ ሀገር ለማፍረስ ይዙቱ የነበሩ ኃይሎች ድርጅት ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የክልሉ መንግስትም እንደ መንግስት ባወጣ ለክልላዊ መንግስት ባወጣው መግለጫ ተመሳሳይ አቋም አንጸባርቋል እና እንደዚህ ያሉ ጠቅለል ያሉ አስተያየቶች እየተሰጡ ነው። ነገር ግን የምርመራው ሂደት እንደቀጠለ ነው። ህዝብም ያንን እንዲጠባበቅ እና ይልቁን ትክክለኛ ባልሆኑ መረጃዎች እንዳይገፋፋ፣ ወራል አስፈላጊ ድርጅቶች እንዳይገባ ነው ጥሪ እየቀረበ ሚገኙ። እስክንድር በጣም እናመሰግናለን ለአካባቢው ያለውን ሁኔታ ስለገለጽክልን። በነገው ምሽት በጣም ዘርዘር ያለና የሌሎችንም ሰዎች ድምጾች አካተተ ዘገባ እንደምታደርሰን ተስፋ እናደርጋለን። ምክንያቱም ኢንተርኔቱም እንደሚከፈት ተስፋ እናደርጋለን። እናመሰግናለን። የቶለብየኮቲ ኩዱምቱናዶኮቲ ሳአኬኛ ሼቡሬ የሃጫሉ ሁንዴሳ አስክሬን ወደ ትውልድ ቦታው አምቦ ከተማ ተሸኝቶ ልዩ ስሙ ቶርበን ኩታይ በሚባል ቀበሌ በወላጆቹ ቤት አርፏል። የአርቲስቱን የቀብር ስነ ስርዓት የሚያስፈጽም ኮሚቴ እየተዋቀረ መሆኑን የአምቦ ሪፖርተራችን ናኮር መልካ ገልጾልናል። ጽዮን ግርማ በስልክ አነጋግራዋለች። እንደምናመሽህ ናኮር። እግዚአብሔር ይመስገን። ሲሆን እንደነሽ? ደህና ነኝ። አምቦ ከተማ ነው የምትገኘውና በአሁን ሰዓት የዝነኛው የኦሮምኛ ድምጻዊ ሃጫሉ ሁንዴሳ አስክሬን አምቦ ከተማ በወላጆቹ መኖሪያ ቤት ማረፉን ሰምተናልና እዛ ስላለህ እስቲ ሁኔታውን ትነግረናለህና ስንት ሰዓት ደረሰ አስክሬኑ በወላጆቹ ቤት? በጣም ጥሩ። ሲሆን ከጧት ጀምሮ ተወዳጁ አርቲስት ሃጫሉ ሁንዴሳ አስክሬን በአምቦ ከተማ እየተጠበቀ ነበር። ሆኖም እንደታሰበው ሳይሆን ቀርቶ በኢትዮጵያ አቆጣጠር ከቀኑ 9 ሰዓት ገደማ ወደ አምቦ ከተማ አስክሬኑ መጥቷል ማለት ነው። አስክሬኑ ወደ አምቦ ከተማ እንዲመጣ የተደረገው በሄሊኮፕተር ነው። በሄሊኮፕተር አምቦ ከተማ አቅራቢያ በሚገኝ ቀበሌ አስክሬኑ ከወረደ በኋላ በአምቡላንስና መንግስት ጸጥታ ኃይሎች ታጅቦ አምቦ ከተማ 03 ቀበሌ ውስጥ በሚገኘው የሃጫሉ ሁንዴሳ ቤተሰቦች ወይም ወላጆች ቤት ልዩ ስሙ ቶርበን ኩታይ በሚባል ቀበሌ እንዲያርፍ ተደርጓል ማለት ነው። በአሁኑ ጊዜም ሰዎች ሀዘናቸውን እየገለጹ ያሉት አርቲስት ሃጫሉ ሁንዴሳ ቤተሰቦች ቤት በመገኘት ነው ማለት ነው። እንግዲህ ህይወቱ ካለፈ በኋላ በኢትዮጵያ ንጋት አካባቢ ላይ በመኪና ጉዞ መጀመሩን ስንከታተል ነበር። ከተለያዩ የመገናኛ ብዙሃን በተለይም ከማህበራዊ ሚዲያ ስንከታተል ነበርና አሁን ደግሞ አንተ የምትገልጽልኝ በሄሊኮፕተር ማረፉን ነው። ይህንን በተመለከተ የተጣራ መረጃ አግኝተሃል? እንዴት ይሄ ሊሆን እንደቻለ? ይህ ሊሆን እንደቻለ የተጣራ መረጃ አልደረሰኝም። ነገር ግን የአርቲስት ሃጫሉ ሁንዴሳ አስከሬንን ለመቀበል ከሄዱ ሰዎች መካከል በስልክ አግኝቼ ለማናገር ጥረት ሳደርግ ነበር። ከአዲስ አበባ እንደወጣ ወደ አዲስ አበባ እንዲመለስ እንዳደረጉት እና በሄሊኮፕተር ወደ አምቦ ጊሸኝ መደረጉ ነው መረጃዎችን ያገኘሁት። የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳም የአርቲስቱ አስከሬን ወደ አምቦ መሸኘቱን እና የቀብር ስነስርዓቱን እንዲሁ እንደሚፈጸም ገልጸዋል። ከዚህ የተለየ ምንም መረጃ የለኝም። አምቦ ከተማ እንግዲህ የተወለደበት ከተማ ነው አርቲስት ሃጫሉና አስክሬኑ ወደዛ ከመምጣቱ በፊት የከተማው ሁኔታ ከተማ ውስጥ የነበረው ምን ይመስል ነበረ? ሰዎች ሀዘናቸውን ይገልጹበት የነበረው መንገድ ምን ይመስል ነበር? እንግዲህ ከሰዓት 9 ሰዓት አካባቢ ነው አስክሬኑ መጣ አልከንና እስከዛ የነበረው ሁኔታ ምን ይመስል ነበር? ስትከታተለው ነበር? እሱን እንዳጋጣሚ ሆኖ ከሌሊቱ ጀምሮ ነው የአምቦ ከተማ ነዋሪዎች ወደ አደባባይ ማለትም ወደ አምቦ ከተማ ዋና መንገድ በመውጣት ሀዘናቸው መግለጽ የጀመሩት። ሌሊት ላይ የለቅሶ ድምጾች ይሰሙ ነበር። ከዛ በጠዋት ወደ አምቦ ከተማ ዋናው መንገድ ሲወጣ ብዙ ሰዎች፣ ሺዎች የሚቆጠሩ ሰዎች የሀዘን ልብስ ለብሰው ከአምቦ ከተማ
ወደ መውጫው ማለትም ወደ አምቦ ዩኒቨርሲቲ አዋሩ ካምፓስ ወደሚገኘው ስፍራ ያመሩ ነበር አስከሬኑን ለመጠበቅ ማለት ነው። የቀብር ስነ ስርዓቱ አምቦ ይፈጸማል ተብሎ ስለነበር በጣም በሚያስገርም ሁኔታ የአምቦ ከተማና አካባቢ ነዋሪዎች በጣም በስነ ምግባር በተሞላበት ሁኔታ ነው የለቅሶ ስነ ስርዓታቸውንም ሲያድርጉ የነበሩት። ወጣቶች ሰልፍ አካሂደዋል፣ መፈክሮችም ሲያሰሙ ነበር። የአጫሉ ህልፈተ ህይወት ከተሰማ ጊዜ ጀምሮ ወንጀለኛው ወደ ፍርድ እንዲቀርብና ሌሎችም መፈክሮች ሲሰሙ ነበር ከወጣቶቹ ማለት ነው። ሁሉም ነገር በሰላማዊ ሁኔታ ነው ሊጠናቀቅ የቻለው። እኔ እስከ 9 ሰዓት 10 ሰዓት በኢትዮጵያ አቆጣጠር ማለት ነው ባለው ጊዜ በአምቦ ከተማ በተወሰኑ ቦታዎች አዋሩ አካባቢ እንዲሁም የሁለተኛ ደረጃ ትምህርት ቤት አካባቢ ያለውን ነገር ለማስተዋል ጥረት አድርጌያለሁ። ሰዎች በጣም በተረጋጋ ሁኔታ ነው ወደ ቤታቸውም ሲመለሱ የነበሩት። አስክሬኑ ወደ አዲስ አበባ መመለሱን ከሰሙ በኋላ አስክሬኑ በአምቦ እንደተመለሰ ሲሰሙም ከተለያዩ ቦታዎች ሰዎች በመኖሪያ ቤታቸው በመገኘት ሀዘናቸውን እየገለጹ በሰላማዊ ሁኔታ ወደ ቤታቸው እየተመለሱ ነው የሚገኙት ማለት ነው። የአምቦ ከተማ ከንቲባ አቶ ሳሉ ድሪብሳ የቀብር ስነስርዓቱን የሚያስፈጽም ኮሚቴ እየተዋቀረ በመሆኑ የቀብር ስነስርዓቱ በየትኛው ሰዓት እና በየትኛው ቀን እንደሚደረግ በቅርቡ መግለጫ እንደሚሰጥ ነው የነገሩኝ። በአሁኑ ጊዜ ግን ባለኝ መረጃ ተወዳጁ ብልጻዊ አጫሉ ሁንዴሳ ቀብር ስነስርዓት ሰሞኑን ይፈጸማል፣ ቀኑ ለጊዜው አልተለየም። በአሁን ሰዓት አስክሬኑ በወላጆቹ መኖሪያ ቤት ነው የሚገኘው እና በዛ አካባቢ ያለው ሁኔታስ ምን ይመስላል? ሰዎች በምን አይነት ሁኔታ ነው ሀዘናቸውን እየገለጹ ያሉት? አዎ፣ እንዳጋጣሚ ሆኖ የወላጆቹ ቤት የሚገኝበት ቦታ እኔ ከምኖርበት ቦታ ትንሽ ራቅ በማለቱ በስፍራው ተገኝቼ መረጃዎችን ለመሰብሰብ አልቻልኩኝም፣ የትራንስፖርትም አገልግሎት ባለመኖሩ ማለት ነው። ነገር ግን በአካባቢ ያሉ አንዳንድ ሰዎች በስልክ እንደነገሩኝ ከሆነ በአካባቢ የሚገኙ ሰዎች ብቻ ሳይሆኑ ከተለያዩ ከተሞችም ሲመጡ የነበሩ ሰዎች ሀዘናቸውን እየገለጹ መሆናቸውን ነግረውኛል። እስካሁን ማለትም ይሄ መረጃ እስከተጠናከረበት ጊዜ ያለው ነገር ፍጹም ሰላማዊ የሆነ ነው። ጠዋት ላይ አንድም ጸጥታ አስከባሪ ሳይኖር ህብረተሰቡ እርስ በርሱ ጸጥታውን እያስከበረ ሀዘኑን እየገለጸ ነበረ። ከሰዓት ግን የጸጥታ ኃይሎች አንዳንድ ቦታዎች ላይ እየታዩ ነበር። ሆኖም በጸጥታውና በነዋሪ መካከል ምንም የተፈጠረ ችግር የለም። ይህ መረጃ እስከተጠናከረበት ጊዜ ድረስ ያለው ነገር ፍጹም ሰላማዊ ነው። የሚቀጥለውም ነገር ሰላማዊ እንዲሆንና የሽኝቱም በጣም በተለየ ሁኔታ ክብር በተሞላበት ሁኔታ እንዲፈጸም የከተማው አስተዳደር እንዲሁም የዞኑ አስተዳደር እንደሚሰራ የከተማው ከንቲባ ነግረውኛል። ለጊዜው ይሄ ነው ያለኝ መረጃ። መልካም ናኮር። ሀጫሉ እንግዲህ የወላጆቹ ቤት ነው በመጨረሻም አስክሬኑ እንዲያርፍ የተደረገው። ወላጆቹ አሉ እዛ? ባለቤቱ እንደው የስንት ልጆችስ አባት ነው? አጠር አድርገህ ስለ ቤተሰቦቹ የምታውቀው ነገር ካለ ብታካፍለን። በዚህ ዙሪያ የሀጫሉ ሁንዴሳን ታሪክ ሙሉ በሙሉ አላውቅም፣ ግን ቤተሰቦቹ አባትና እናቱ በአምቦ ከተማ ቶርበን ኩታይ በሚባል ቀበሌ ይኖራሉ። ወንድምም እህቶችም አሉት እዚያው አካባቢ። በጣም ታዋቂ የሆኑ ሰዎች ናቸው። አጫሉ የሁለት ልጆች አባት መሆኑን ነው የሰማሁት። እንዲሁም ከባለቤቱ ጋር ለስምንት አመታት ገደማ በትዳር ቆይተዋል። በጓደኝነት ወደ 16 አመት እንደቆዩ ነው መረጃዎች የሚጠቁሙት እና የሁለት አባት ልጆች እና ባለትዳር እንደነበረ ነው። ቤተሰቦቹን እዚሁ አምቦ ከተማ በአቅራቢያው ተወልደው ያደጉ በአካባቢው ህብረተሰብ የታወቁ ሰዎች እንደሆኑ በሚነገረው አርቲስት አጫሉ ሁንዴሳ ባለፈው ስርዓት ማለትም በኢህአዴግ ስርዓት ጊዜ በተለያዩ ጊዜያት በሚያደርገው ተቃውሞ ተይዞ እንደታሰረ እና የ12ኛ ክፍል መልቀቂያ ፈተናንም እንዲሁ ከእስር ቤት ተመላልሶ እንደተፈተነ መረጃዎች እንደዚሁ ይጠቁማሉ። አርቲስት አጫሉ ሁንዴሳ ከድሮ ጀምሮ ድምፃዊነት ብቻም ሳይሆን የኦሮሞን ህዝብ ትግል ወደፊት በመምራትም ትልቅ ስምና ዝና የነበረው እንደሆነ ነው የሚነገረው። እሺ ናኮር፣ በጣም እናመሰግናለን ከአካባቢው ላደረስከን ዘገባ። በነገው ምሽት ደግሞ እንደው በተለይ ደግሞ በወላጆቹ ቤት አካባቢ ተገኝተህ ሰፋ ያለ ዘገባ እንደምታደርሰን ተስፋ እናደርጋለን። መልካም ምሽት፣ እናመሰግናለን።
በሌላ በኩል በድምጻዊ ሀጫሉ ሁንዴሳ ግድያ የተጠረጠራቸውን ሁለት ሰዎች መያዙን ፌደራል ፖሊስ አስታውቋል። ሲሆን የፌደራል ፖሊስ ኮሚሽን የኮሙኒኬሽንስ ጉዳዮች ዳይሬክተር ጀላን አብዲን አነጋግራለች። በትላንትና ሁለት ከምሽቱ 3 ሰዓት ተኩል ካልታወቁ ሰዎች በተተኮሰ ጥይት ህይወቱ ያለፈው ዝነኛው የኦሮሚኛ ቋንቋ ድምጻዊ ሀጫሉ ሁንዴሳ አሟሟትን በተመለከተ በዛሬው ዕለት ለሀገር ውስጥ መገናኛ ብዙሃን መግለጫ የሰጡትን የፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል እንደሻው ጣሰውን ቃል ተቅሰው ለአሜሪካ ድምጽ ማብራሪያ የሰጡን የኮሙኒኬሽን ዳይሬክተር ጀላን አብዲ ድርጊቱ ስለተፈጸመበት ቦታ በማብራራት ይጀምራሉ። አጣቂ ለከተማ ገላን አካባቢ በመኪና በሚሄዱበት ጊዜ አርቲስት ሀጫሉ ሁንዴሳ እዛው አካባቢ ነው ይሄ ወንጀል ተፈጽሟል። ሁለት ሰዎችን በቁጥጥር ስር እንደዋሉና በአጭር ጊዜ ውስጥ ጉዳዩ ተጣርቶ ህብረተሰቡ እንደሚገለጽ ነው ክብር ኮሚሽነር ጀነራል የገለጹት። እንግዲህ በስተጀርባ የተለያዩ አላማ ያላቸው ሰዎች ወይም ቡድኖች እንዳሉ ነው በእኛ ትርታሬ። ገና ሙሉ በሙሉ በዝርዝር የተለየ ነገር ባይኖርም ገና በመኖራ ሂደት ላይ በመሆኑ ይሄ ነው ያለው ሁኔታ። የተገኙ ሰዎችን ቁጥጥር ስር አድርገው የምርመራው ቀጥሏል። ዛሬ ይሄ ነው ባጭሩ። ስንት ሰዓት ላይ ነው ይሄ ነገር የተከሰተ? ወደ ሶስት ሰዓት ተኩል አካባቢ ነው ጉዳዩ የተፈጸመው። መኪና ውስጥ እንዳለ ነው ወይስ ከመኪና ውስጥ ወርዶ ነው? አዎ መጀመሪያ ከመኪና ውስጥ እንደወረደ ነው መረጃው የሚያሳየው። ከዛም በኋላ እሱም እኔ አጫሉ ነኝ ብሎ ሲነግራቸው ለሰዎቹ ነገራቸው። ከዛ ወደ መኪና በምመለስበት ጊዜ እንደተመታ ነው መረጃው የሚያሳየው። ምርመራ ላይ ስለሆነ ዝርዝር እንትኑ በኋላ ለህዝብ የሚገለጽ ይሆናል። እነዚህ ሁለት ሰዎች ይችላሉ ማለት ነው ጋር ተገናኝ። እነዚህ ሁለት ሰዎች በቀጥታ ከግድያው ጋር እጃቸው ያሉባቸው ናቸው የታሰሩት የተገኙት ወይስ? እንግዲህ እስካሁን ድረስ በጉዳዩ አለበት ተብሎ ነው የተጠረጠሩ ናቸው የተያዙ። እንግዲህ ወደፊት ምን እንደሚጣራ ነገ ደግሞ አይታወቅም። ከዛ ውስጥ ወንዶች ናቸው ሴቶች ናቸው? ወንዶችም አለ ሴትም አለች። አንድ ሴትም አለች። ያኔ ዳው ይሄ ነው። አሁን በምን ሁኔታ ላይ ነው ከተማው ያለው? ማለት ጠዋት ላይ ወደ አምቦ አስክሬኑ ሲሄድ በጣም በብዙ ሺ የሚቆጠር ህዝብ ይታይ ነበርና አሁን ምን ይመስላል? አዲስ አበባ ከተማም ከአዲስ አበባ ውጪ አንዳንድ ቦታ መንገድ የተዘጋበት ሁኔታ አለ። ክራውድድ የሆነበት ቦታ አለ ጠዋት ላይ። አሁን ግን እየተረጋጋ መጥቷል። ያው እሳቸውም ሲገልጹ የነበረው በንብረትም ላይ የተለያዩ ጉዳቶች እንደደረሱ ነው የተገለጸው። ያው ወደፊት ግን ምን ያህል የሀብትና ንብረት ላይ ምን እንደደረሰ ተሰልፈው ወደፊት የሚገለጽ ይሆናል። በዚህ አይነት ነገሮች በጣም በኢትዮጵያ ውስጥ በጣም የሚያስጠሉ ነገሮች ናቸው። በተለይ ንብረት ሰው ላይ ጉዳት ማድረሱ በጣም አላስፈላጊ ነገሮች ናቸው። መጀመሪያ ግድያው በራሱ በጣም ማንኛውም ሰው የሆነ ሰው በሙሉ ያልደግፈው ይህን ማንም ሰው የተቃወመው ጉዳይ ነው። ሁሉም እንደ ኢትዮጵያ ሀዘን ድባብ የወረደበት ቀን ነው ማለት ይቻላል። ዛሬ ግን ያም ቢሆን ተረጋግቶ ነው ሰው ምንም ቢሆን በራስ እንዲመጣ ሰው ተረጋግቶ ነው ጉዳዮችን ማየት የሚገባው። ተረጋግቶ ማየት ከማየት ይልቅ በስሜት ተጉዞ በንብረት ላይ የሚደርሰው በሰው ላይ የሚደርሰው ነገር በጣም አሁንም እንደዚህ አይነት ነገሮች እየጠቀሙ ስለሆነ እነዚህ ጥሩ ስላልሆኑ ሀዘን ነው ይታወቃል። ግን ስሜትን መቆጣጠርና ወደፊት ያሉትን መልካም ነገሮችን ማየቱ የበለጠ ነው የሚሆነው። ይሄንን የሰሩት ሰዎች እንግዲህ በጀርባ ፖለቲካል ኢምፕሊኬሽን ሊኖረው ይችላል። ነገ ምርመራ አጣርቶ የሚያወጣቸው ነገሮች ይኖራሉ ብለን ነው እኛም ተስፋ ያለን። ስለዚህ ሌላው ደግሞ ኢትዮጵያ ሀገራችን በዚህ ጊዜ በትልቅ እንትን ውስጥ ያለችበት ወቅት ነው። አንዱ የህዳሴ ግድብ የሀይል ማመንጫ ውሃ የሚሞላበት ዓለም አቀፍ ደረጃ ከግብጽ ጋር ያለን ሁኔታ ውስጥ ርክር ውስጥ ባለንበት ጊዜ ነው። ሁለተኛ የኮሮና ቫይረስ በጣም አስቸጋሪ በሆነበት ጊዜ ውስጥ አሁን ሰው በቃ ስሜታዊ ሆኖ ኢቭን ኮሮና ራሱ እንደሌለ አይነት በማስክ እንኳን ሳያደርግ ነው የወጣው። ይህ አይነት ነገሮች በጣም ጥንቃቄ ነው። ምክንያቱም ጠላት ወደዚህ እንደዚህ አይነት የስራ ሊሰጠን ይችላል። እንደገና ከምርጫ ጋር ተያይዞ የነበረው ልዩነቶች ነበሩ። በተለያዩ ፖለቲከኞች መካከል ምርጫ አሁን መካሄድ አለበት መራዘም አለበት በምንላቱ ክርክር ነው የነበረው። ስለዚህ ምንድን ነው አሁን ኢትዮጵያ ያለችበትን ሁኔታ ተረድቶ ለጠላትን መንገድ መከፈት አልነበረበትም። በዚህ ሁኔታ አንደኛ መደረጉ ሌላውን ካልኩሌት አድርጎ ስትራቴጂ ነድፈው ነው አጫሉ ላይ ይህንን እሱ ላይ ብንወስድ አገሪቷን መበጥበጥ እንችላለን፣ ኢትዮጵያን ሰላምና ደህንነቷን ልንበጠብቅ እንችላለን። ምን አቀዶበት በስትራቴጂ የሰራ ነገር ነው የሚመስለው ይህን በምናይበት ጊዜኛ። ስለዚህ በዚህ ጊዜ በጠረጴዛ ዙሪያ ልዩነቶችን ተነጋግሮ መፍታት ሲቻል፣ በዲሞክራሲ መንገድ ተነጋግሮ ችግሮችን መፍታት በሚቻልበት ጊዜ እንደዚህ አይነት ነገሮችን ሀገራችንን ወደዚህ መክተቱ በጣም ሁሉንም ኢትዮጵያዊ ያሳዘነ ጉዳይ ነው። የቀብር ስነ ስርዓቱን በተመለከተ የት እንደሚፈጸም እንዴት እንደሚፈጸም የተባለ ነገር አለ የተነገረ ነገር አለ? እንግዲህ አሁን መንግስት ምን እንደምል አናውቅም።
ነገ ማታም ሊሰጥ ይችላል እሱን እና በዚህ ላይ ዋናው ነገር ምንድነው ያ አንድ ነን በዚህ ሀገር ውስጥ ያለው ብሔር ብሔረሰብ ተዋለደ አብሮ ለዘላለም ለስንት አመታት አብሮ የኖረ ለብዙ አመታት አብሮ የኖረ ህዝብ ነገ ማን ላይ ግን ችግሮች በሚፈጠሩበት ጊዜ ችግሮችን በትዕግስት ማየት በትዕግስት ማለፍ በጣም ወሳኝ ነው በዚህ ሀገር ውስጥ ምክንያቱም የውጭ ኃይሎች ማይሰሩት ማይከለክሉት እንትን የለም የኢትዮጵያን እድገት ወደ አላለ መመለስ አንዳንድ ጊዜ ስናይ ደግሞ አሁን የኛ ሀገር ችግር እየሆነ ያለው የድሮ ታሪክ እየተሰቆሱ ይህ ህዝብን እንዲያጣላልን ይችላል እያሉ የሚያሳዩት ሚዲያ ላይ የሚቀርበው ነገር በጣም በጣም የሚያስጠላ ነገር ነው። በዚህ ሀገር ላይ ወደፊት እኮ በርካታ ታሪኮችን በጋራ መስራት እንችላል። በርካታ መልካም ነገሮች ብሩህ ተስፋ ፊታችን አለ። ይሄ እያለ ሰው ትዕግስት የለም በቃ በዚህ ውስጥ ነው ወደ ረብሽን የሚገባ ንብረት የሚቃጠለው ሰው የሚሞተው በዚህ ውስጥ ነው። ሁልጊዜ ከዚህ መማር አለብን። ፋብሪካ ተቃጥሏል፣ አሁን ዛሬ ሆቴሎች ተቃጥሏል። እነዚህ ዛሬ ወጣቱ ስራ የለውም እንላለን። ለእነዚህ እኮ ለእነዚህ ወጣቶች የኢንዲያ ዳቦ የሚያገኙበት ቦታ ነበር። ይሄ ድርጅት ነው የማንም ይሁን የማንም ብሄር ይሁን የኢትዮጵያዊ ነው፣ ኢትዮጵያ ንብረት ነው። ለእኔ ዶሮ እኮ ለእኔ ይመጣል፣ እኔ የምጠቀምበታለሁ፣ ሌላም አካል ይጠቀምበታል። ንብረት ዋናው ንብረት ሀገሪቷ ይኑራት ነው እንጂ የተሌለው ምን ነገር አይኖርም። ስለዚህ እኛ የምንለው በአጠቃላይ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ የተከበሩ። እነዚህ በዚህ ውስጥ የአባገዳዎች አሉ። በዚህ ጊዜ ሀገራችን ማዳን አለባቸው። ከወጣቱ ወጣቶችን ማረጋጋት አለባቸው። ፖሊስ ብቻ አይደለም፣ ህብረተሰቡ አባትና እናት አለ። ሁሉም ወጣት በየቤቱ ማረጋጋት አለበት። ሁሉ ነገር ያልፋል፣ ይህም ያልፋል። ይህን የፈጸሙ ሰዎች ሆን ብሎ አገሪቷን ለማተረማመስ እና ብሔር ብሔረሰብ ለማጋጨት የፈለጉ ሰዎች ናቸው። ኢትዮጵያን አንድነት የማይፈልጉ ናቸው። ግልጽ ነው። የተሰራው ነገር በቃ ካልኩሌት ተደርጎ ይህን ሰው ብንገል ነው በቃ ውጤት የምናገኘው የምናተረማምሰው፣ መንግስትን ግራ የምናጋባው በዚህ ነው ብሎ ነው ይህን በዚህ የገቡበት። የኮሚኒኬሽን ዳይሬክተሩ ጀላና አብዲ ከዚሁ ጉዳይ ጋር በተያያዘ ተጠርጥረው ታስረዋል ስለሚባሉ ሌሎች ሰዎችም ጠይቀናቸዋል። በአሁኑ ሰዓት በአዲስ አበባና ከአዲስ አበባ ውጪ ተከስተዋል ስለተባሉ ግጭቶችና የሰው ህይወት ጠፍቷል ስለመባሉም አንስተንላቸዋል። በተጨማሪም በተለያዩ ከተሞች ተቃጥለዋል ስለተባሉ ንብረቶችም ማብራሪያ እንዲሰጡን ጠይቀናቸው ነበር። ሁሉንም ጉዳይ አጣርተው እንደሚነግሩን ገልጸው አሁን ትኩረት ማድረግ የምንፈልገው ተጨማሪ ግጭቶች እንዳይቀሰቀሱ ህብረተሰቡን ማረጋጋት ላይ ነው ብለዋል። በሌላ በኩል የዛሬውን ሁኔታ በተመለከተ መግለጫ ያወጣው የሂውማን ራይትስ ዎች የአፍሪካ ዳይሬክተር ላቲሻ ባይደር የኢትዮጵያ ባለስልጣናት በታዋቂው የኦሮምኛ ዘፋኝ ሀጫሉ ሁንዴሳ ሞት ሳቢያ በአዲስ አበባ እና በሌሎች ከተሞች የተቀሰቀሰውን ተቃውሞ ተከትሎ ሊመጣ የሚችለውን አደጋ ለመቀነስ የጸጥታ ኃይሎች በሚወስዱት እርምጃ ሁኔታዎችን እንዳያባብሱ ጥንቃቄ በማድረግና በማረጋጋት አፋጣኝ ምላሽ መስጠት ይኖርባቸዋል ሲሉ አሳሰቡ። ላቲሻ አያይዘው ከዚህ በፊት እንደተደረጉት የመንግስት የጸጥታ ኃይሎች ከመጠን ያለፈ ኃይል እንዳይጠቀሙና ተቃዋሚዎችን በዘፈቀደ ማሰር እርምጃ እንዳይወስዱ መንግስት ትዕዛዝ መስጠት አለበት ብለዋል። የመንግስት ባለስልጣናቱ የሁኔታዎችን ሂደት እየተከታተሉ ለህዝቡ ግልጽ ትክክለኛና ወቅቱን የጠበቀ መረጃ መስጠት አለባቸው ያሉት ዲሬክተሯ የአርቲስት ሀጫሉን አሟሟት አስመልክቶ የተደረሰበትን የምርመራውን ውጤት ለህዝቡ እንዲያሳውቁና ህብረተሰቡ ተቃውሞና ሀዘኑን በሰላማዊ መንገድ እንዲገልጽ መፍቀድ ይኖርባቸዋል ብለዋል።